ሰላም እንዴት ቆያችሁን? ውድ አምባር ዲጂታል ተመልካቾቻችን ለማክሰኞ ነሐሴ 10 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን 3 ጉዳዮችን ይዘናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች እንደሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ሼር ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በትግራይ 1 ኩንታል ጤፍ ከ17000 ብር በላይ መሆኑን ነዋሪዎች ተናግረዋል። 2 ዓመት ሊሞላው ጥቂት ወራት የቀረው ጦርነት በተቀሰቀሰባትና መሰረተ ልማቶች በተቋረጡባት ትግራይ ውስጥ 1 ኩንታል ጤፍ እስከ 17000 ብር እየተሸጠ እንደሚገኝ ነዋሪዎች ነግረውኛል ያለው ቢቢሲ ነው። በክልል ውስጥ በእርዳታ አቅርቦት ስራ ላይ ተሰማርተው የሚገኙ ግለሰቦችም 1 ኩንታል ጤፍ ከ15000 እስከ 17000 ብር እየተሸጠ እንደሆነ አረጋግጠውልኛል ያለው ስማቸው እንዲገለጽ ያልፈለጉ የአንድ ግብረሰናይ ድርጅት ሰራተኞች ክልሉን እያስተዳደሩ ያሉት ባለስልጣናት በጤፍ መሸጫ ዋጋ ላይ ተመን ማውጣታቸው የዋጋ ጭማሪውን እንዳባባሰው ተናግረዋል። በአሁኑ ጊዜ በኩንታል ከ16000 እስከ 17000 ብር በመክፈል የጤፍ እንጀራ መመገብ ያልቻሉ ሰዎች ከእርዳታ የሚገኘውን ስንዴና እንዳቅማቸው ከሚገዙት ማሽላ እንጀራ ለማዘጋጀት ተገደዋል። ነዋሪዎች እንደሚሉት ከሆነ ነጋዴዎች ይፋዊ ባልሆነ መንገድ አዋሳኝ ከሆኑ የአማራና አፋር አካባቢዎች ነው ጤፍ ወደ ትግራይ ክልል የሚያስገቡት። በቅርብ ቀናት የተወሰነ ጤፍ መግባቱን ተከትሎ በዋጋ ላይ ማሻሻያ የታየ ቢሆንም ብዙ ሳይቆይ ወደ ነበረበት የማይቀመስ ዋጋ መመለሱን ነዋሪዎች ገልጸዋል። ከዚህ በተጨማሪ ከጥቂት ቀናት በፊት የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ከመቀሌ ነዋሪዎች ጋር ባደረጉት ውይይት ላይ ከተገኙ ተሳታፊዎች መካከል በርካቶች የጤፍ ዋጋን ጉዳይ በማንሳት ቅሬታቸውን አሰምተዋል። ድምፅ ወያኔ ባስተላለፈው ዘገባ ከዶክተር ደብረጽዮን ጋር የተወያዩት ነዋሪዎች መካከል አንዲት እናት ለጤፍ ዋጋ መናር አመራሮችንና ነጋዴዎችን ተጠያቂ አድርገዋል። በዚሁ ስብሰባ ላይ ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት የክልሉ መሪ ተገቢ ያልሆነ የዋጋ ጭማሪ መኖሩንና ህጋዊ ያልሆነ የንግድ እንቅስቃሴ መበራከቱን አረጋግጠዋል። ህጋዊ ያልሆኑ ነጋዴዎች ጥቂቶች ናቸው፣ በዝርዝር ይዘናቸዋል። ህዝቡ ከነገረን ብቻ ሳይሆን ራሳችንም አጣርተናል። እርምጃ ወደ መውሰድ እንገባለን። መረጃ ስናገኝ ወደ ፍርድ ቤት እንዲቀርቡ እናደርጋለን ሲሉም ተደምጠዋል። ጤፍን ጨምሮ ሌሎች ሸቀጦች መቀሌ ከደረሱ በኋላ ወደ ተቀረው የክልሉ ክፍል የሚከፋፈል መሆኑን በመጥቀስ በተቀረው የትግራይ ክልል የጤፍ ዋጋ መቀሌ ከሚሸጠው በላይ መሆኑን ነዋሪዎች አስረድተዋል። በሰሜን ኢትዮጵያ ጦርነት መጀመርን ተከትሎ እንደ ቴሌኮም፣ ኤሌክትሪክ ኃይል እና ባንክን የመሳሰሉ መሰረታዊ አገልግሎቶች ተቋርጠው በሚገኙባት ትግራይ 1 ኩንታል ጤፍ ከ6 እስከ 8 ሺህ ብር ሲሸጥ ነበር። ወደ ሌላኛው መረጃችን ስናልፍ በጉራጌ ዞን ስር የሚገኙ 4 ወረዳዎች በክላስተር ለመዋቀር ውሳኔ ያሳለፉበትን ሰነድ ትላንት ለፌዴሬሽን ምክር ቤት እንዳስገቡ ተነግረዋል። ፌዴሬሽን ምክር ቤት በክልል አደረጃጀት ላይ መክሮ ውሳኔ ለማሳለፍ በተያዘው ሳምንት ውሳኔ ለመስጠት ጉባኤ መጥራቱም ተሰምቷል። የጉራጌ ዞን ምክር ቤት በበኩሉ በጉዳዩ ላይ የቀረበለት ማስረጃ እንደሌለ ተናግረዋል። ከጉራጌ ዞን በተናጠል ውሳኔያቸውን በቀጥታ ለፌዴሬሽን ምክር ቤት ያስገቡት ቀቤና፣ ማረቆ፣ መስቃን፣ ምስራቅ መስቃን፣ ሶዶ እና ደቡብ ሶዶ ወረዳዎችና 2 የከተማ አስተዳደሮች ናቸው። ሰነዳቸውን ካስገቡት መካከል የቀቤና ወረዳ አስተዳዳሪ አቶ አብደላ ጀማል የወረዳው ምክር ቤት ያሳለፈውን ውሳኔ ለደቡብ ክልል ምክር ቤት ጭምር አስገብተናል ብለዋል። ይህንን ውሳኔ ለጉራጌ ዞን በደብዳቤ እንደሚያሳውቁም ጠቁመዋል። የወረዳው ምክር ቤት ውሳኔ በቀጥታ ለፌዴሬሽን ምክር ቤት እንዲገባ የተደረገው ያለው ጊዜ አጭር በመሆኑ ነው ሲሉም አክለዋል። የፌዴሬሽን ምክር ቤት በዚህ ሳምንት ውሳኔ ጠርቷል። የጉባኤው ቀን አጭር ስለሆነ እነሱም በቶሎ አይተው ፈትሸው ለውሳኔው ለማቅረብ ጊዜ ስለሌላቸው ለፌዴሬሽን ምክር ቤት በቀጥታ ይዘን መጥተናል ሲሉም አቶ አብደላ ምክንያታቸውን አስረድተዋል። የመስቃን ወረዳ ዋና አስተዳዳሪ አቶ ሀሰን ከድር ግን ውሳኔው በቀጥታ ለፌዴሬሽን ምክር ቤት እንዲገባ የተደረገው በሌላ ምክንያት ነው ባይ ናቸው። ለዞን ብናስገባ ይህ ተፈጻሚ አይሆንም፣ እንደ አንድ ምክር ቤት አባል አይተነዋል፣ ሊሆን ስለማይችል በቀጥታ ወደ ፌዴሬሽን ምክር ቤት መድረስ አለበት የሚለውን ነገር ይዘን ነው የመጣ ነው ሲሉ ውሳኔው በየደረጃው ላለው የመንግስት እርከን በመጀመሪያ ያልቀረበበትን ምክንያት አስረድተዋል። የወረዳዎቹንና የከተማ አስተዳደሮቹ የየምክር ቤቶቻቸውን ውሳኔ ለፌዴሬሽን ምክር ቤት ማስገባታቸውን ያረጋገጡት የፌዴሬሽን ምክር ቤት ህዝብ ግንኙነት ዳይሬክተር ሁለቱም አካላት ባስገቡት ጥያቄ ላይ ሐሙስ አቅጣጫ ሊቀመጥ ይችላል ሲሉ መናገራቸውን ኢትዮጵያ ኢንሳይደር አስነብቋል። የፌዴሬሽን ምክር ቤት በሐሙሱ አስቸኳይ ስብሰባው ዋና አጀንዳው የደቡብ ክልል አደረጃጀት ጉዳይ መሆኑም የተነገረው ትላንት ባለፈው ሳምንት የወሰነውን የክልልነት አደረጃጀት ጥያቄ ለፌዴሬሽን ምክር ቤት ያስገቡ የጉራጌ ዞን ተወካዮች በጉራጌ ዞን ስር የሚገኙ ወረዳዎች
ፓርቲዎች በተናጠል ደረጃ ጉባኤ ማካሄዳቸው ህጋዊ መሰረት የለውም ብለዋል። በደቡብ ክልል የሚገኙ 10 ዞኖችና 6 ልዩ ወረዳዎች ከሁለት ሳምንት ውስጥ ባካሄዷቸው ጉባኤዎች በገዢው ብልጽግና ፓርቲ የቀረበውን የክላስተር አደረጃጀት ማስጠቃቸው ይታወሳል። ይህ የክላስተር አደረጃጀት ተግባራዊ ከሆነ አሁን ያለው የደቡብ ክልል ለሁለት ይከፈላል። ይህን አደረጃጀት ተከትሎ የመጀመሪያውን ክልል ለመመስረት የወሰኑት የወላይታ፣ ጋሞ፣ ጎፋ፣ ጌዲዮ፣ ኮንሶ እና ደቡብ ኦሞ ዞኖች እንዲሁም የባስኬቶ፣ ደራሼ፣ አሌ፣ ቡርጂና አማሮ ልዩ ወረዳዎች ናቸው። የሀዲያ፣ ከምባታ፣ ጠንባሮ፣ ስልጤና አላባ ዞኖች እንዲሁም የም ልዩ ወረዳ ሁለተኛውን ክልል የሚመሰርቱ መዋቅሮች ናቸው። የጉራጌ ዞን ሁለተኛውን ክልል እንዲቀላቀል የውሳኔ ሀሳብ ቢቀርብለትም በምክር ቤቱ ባሳለፈው ውሳኔ ጥያቄውን ሳይቀበለው ቀርቷል። በመጨረሻም ወደ ውጭ ዜና እንለፍ። የኬንያው ፕሬዝዳንታዊ ምርጫ እጩ ራይላ ኦዲንጋ ትላንት የተገለጸውን የፕሬዝዳንታዊ ምርጫ ውጤት ዋጋ የለውም ሲሉ በቃል አቀባያቸው በኩል አስታውቀዋል። ኦዲንጋ የምርጫ ውጤቱን ዋጋ የለውም ያሉት የምርጫ ኮሚሽኑ አመራሮች በሙሉ ስምምነት ላይ ያልደረሱበትም በማለት ነው። ከሰባቱ የምርጫ ኮሚሽን አመራሮች አራቱ የኮሚሽኑ ሊቀመንበር ምርጫውን ዊሊያም ሩቶ አሸንፈዋል ብለው በገለጹት ውጤት ላይ ስምምነት እንደሌላቸው በተናጠል መግለጫ ሰጥተዋል። ትላንት ውጤቱ በሚገለጽበት አዳራሽ በተፈጠረ ሁከት ሁለት የኮሚሽኑ ኮሚሽነሮች ቆስለዋልም ተብሏል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን። እነዛ ጉዳዮች ቤት እነዛ ጉዳዮች ቤት ይባላል።